ማቴዎስ። አቤት ቦስ። ይሄ ምንድን ነው ታውቃለህ? መስቀል ነው ቦስ። በእርግጥ አልተሳሳትክም፣ መስቀል ነው። ግን ከሌሎቹ መስቀሎች ለየት የሚያደርገው ነገር ምን መሰለህ? ምን ነው ቦስ? ይሄ ጮማ ተራራ ላይ የተከለው የመስቀል ጮማ ከፍታው 52 ሜትር ወደ ጎን ስፋቱ ደግሞ 29 ሜትር ነው። በዚህም የተነሳ በከፍታው ከዓለም 8ኛ ከአፍሪካ ደግሞ 1ኛ በመሆን ተመዝግቧል። ይህ የጮማ መስቀል 12 የብረት እግሮች አሉት። ይህም እንዲሆን የተፈለገው 12ቱን የኢየሱስ ክርስቶስ ደቀ መዛሙርቶችን ለማሰብ ሲሆን ወደ ላይ ደግሞ ከፍታው 52 ሜትር የተደረገው የቅዱስ ያሬድ 52 ሳምንት ጾምና ጸሎት ለማስታወስ እንዲሁም አንድ ዓመት 52 ሳምንት እንዳሉ ለማሰብ ሲባል ነው። ይህ የጮማ መስቀል የተመረቀው መስከረም 14 2010 ዓ.ም ሲሆን ከዛም ጊዜ አንስቶ የመስቀል በዓል አከባበር በዚህ በጮማ ተራራ ላይ መደረግ ጀምሯል። እና ማቲያስ እንደነገርኩ ነው መስቀሉን ቪው የሚያምረው። ምን ሆነ ነው? ሃፒ በርዝዴ ቦስ። ማቲያስ የኔ ልደት አስታወስከው? አረ ቦስ ደግሞ እንዴት ያንተ ልደት ይረሳል? ደሞዝ ተጨምሮላል። ነይ እሺ። ቦስ ካዝኔ ውስጥስ የነበረው ብር? ቦስ ኬክ ገዛሁበት እኮ። ስንት እንደነበር ግን ታውቃለህ? እንዴ ቦስ 200 ሺህ ብር ነው። እና በ200 ሺህ ብር ኬክ? ቦስ ይሄ ኬክ በ70 ሺህ ብር ነው የተሰራው። ሁለት ከቻይና፣ ሁለት ከዱባይ፣ ሁለት ከጣሊያን እና አንድ ከጀርመን። እሷ ደግሞ ማናት? ቀማሿ ናት ቦስ። ቦስ ጓሮ ቤት ነው ያለው። ጓሮ ደግሞ ምን ይሰራላል? ሽንት ቤት ሳይልሽ እና ቦስ ይሳቂ። ታዲያ ለምን ሽንት ቤት አጠቀም? ደግሞ ሽንትም ቁም ነገር ሆኖ ቤት አለው። አንተ ሰውዬ እዛ ጋር ያለው ሽንት ቤት አይደል እንዴ? ታዲያ የቱ? ይሄ ነጭ በረዶ የመሰለው ክፍል? አዎ ነጭ እንስራ የተቀመጠበት። የምን እንስራ? እንስራ መስሎኝ ከሱ እኮ ነው ውሃ የጠጣሁት ቦስ። ፈጣሪ ሆይ እቺን ብቻ አርደኝ። በቃ 50 ሚሊዮን ብቻ ላታለችብኝ። እቺን ከረዳኝ ወደ አምላኬ ነው መለሰው። ፈጣሪ እንደው ለኔ የምትሆን 1500 ዶር ታጣለ። እንደው የቤት ኪራይ የምከፍልባት ፈጣሪ፣ እንደው 1500 ዶር ፈጣሪ፣ ምን ችግር አለ? አታ ለ1500 ብር በላይ 50 ሚሊዮን ብር ጨረታ ወረፋ ታጨናንቃለ? ምን አርግ ነው የምትለኝ? በል ወረዛ ወረፋ ተጨናንቅ። ምን አይነቱ ነው በእናታ? ጂዞስ አይ ዊል ቴል ዩ ዳት ማኒ ስቶፕ ናሰ። ምን አይነቱ ነው? እና አምላኬ ይሁን ገብርኤል አባቴ። ደግሞ ለምንድን የምጸልየው? አረ ቦስ አሁን ላንተ ነው ላንተ። እንደነንትን አልኖርም እንደነገሌ በራሴ ነው ብዬ ማቴዎስ። አቤት ቦስ። ና እስኪ እህቴን ላስተዋውቅ። እንዴ ፈረንጅ ናት ቦስ? ያው ማቲያስ ከዚህ በፊት ነግሬህ የለ በእናቴ አሜሪካዊ ነኝ። ቤተሰቦቼ እንዳለ የሚኖሩት አሜሪካን ነው። ያው እዚህ ያሉትን ሀብትና ድርጅቶች፣ መኪኖች ደግሞ ለእኔ ነው አውርሰውኝ የሄዱት። እሷም ቢሆን ለረፍት ነው የመጣችው። ያው ክረምት ላይ ትምህርት ይዘጋደል። እሺ ቦስ፣ ግን አማርኛ ትችላለች? አረ እንዴት ትችላለች? አሜሪካ አይደል እንዴ ተወልዳ ያደገችው? ያው አንተ ታለማምዳታል። እሺ ቦስ። ሶሪ ሲስተር፣ አይ ሃቭ ቱ ፒክ ዚስ ዋን። ኢትስ ኦኬ ብራዘር። ሄሎ። ሃይ ሃይ። መብራት ጠፋች። ቤስ ሴ ዋት? መብራት ጠፋች። ይሳቂ። መብራት ተፋች። ወጥ ጠፋች። ወይ ዊ ሃድ ተፋች። ማቲያስ። አቤት ቦስ። ምን እያስባልካት ነው? መብራት ተፋች፣ ውሃ ተፋች። አይኔ ይጥፋል።